በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። መዝሙረ ዳዊት ምዕራፍ 150 ቁጥር 6 ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ የባሪያን መልክ ይዘህ በሰው ምሳሌ ራስክን አዋርደህ እንድን ቁስሌ ለሞት ታዘዝክልኝ ለዛው ለመስቀል ሸክሜን ተሸክምህ የኔ ሸክም ሊቅ ያላደረክልኝ ጌታዬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ ሲኦል እንደ ዘበት ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ? ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ ፈጣሪ ምን አለ? ከእናትም በላይ ያላደረክልኝ ጌታዬ ምን አለ? ያልሰራህልኝስ አምላኬ ምን አለ?
እናትን በላይ